ሰላም ጤና ይስጥልኝ የተወደዳችሁ የተከበራችሁ ውድ የኖ ሚዲያ ቤተሰቦቻችን እንደምን አላችሁ? የሰኔ 22 ማለትም ረቡዕ ረፋድ የተሰሙ መደመጥ ያለባቸውን የሀገር ውስጥ ትኩስና ወቅታዊ መረጃዎች ይዘንላችሁ መጥተናል። ክቡራትና ክቡራን የኖ ሚዲያ ቤተሰቦቻችን እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን ወደ መረጃዎቹ እናልፋለን። የባህር ዳር ዩኒቨርሲቲ ህክምና ተማሪዎች በወለጋ ለተጨፈጨፉ አማራዎች የህሊና ጸሎት በማድረግ ምግብ ሳይበሉ ጥለው ወጥተዋል። ከዚህም ጋር በተያያዘ በወለጋ ስለተጨፈጨፉት የአማራ ተወላጆች የአዲስ አበባ ዩኒቨርሲቲን ሰልፍ አስተባብሯል የተባሉ ተማሪዎች ከእስር አልተፈቱም። በወለጋ የተጨፈጨፉ ላሉ አማሮች ለምን ድምጻችሁን አሰማችሁ ተብለው የታሰሩት የአዲስ አበባ ዩኒቨርሲቲ አማራ ተማሪዎች ፍርድ ቤት ቀርበዋል። የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ተማሪዎቹ ለእያንዳንዳቸው በ1000 ብር የገንዘብ ዋስትና ከእስር እንዲፈቱ ቢያዝም የጃን ሜዳ ፖሊስ ጣቢያ አሻፈረኝ ብሏል። ተማሪዎቹ ዛሬም በእስር ላይ ይገኛሉ። ይህ በእንዲህ እንዳለ የተቃውሞ ሰልፍ አስተባብራችኋል የተባሉ የጎንደር ዩኒቨርሲቲ ተማሪዎች ታፍነው መወሰዳቸው ተነገረ። ለወለጋ ሰማዕታት ዝም አንልም በሚል በጎንደር ዩኒቨርሲቲ የተደረገውን የተቃውሞ ሰልፍ አስተባብሯል የተባሉ 4 ተማሪዎች በሌሊት ታፍነው ወዳልታወቀ ስፍራ መወሰዳቸው ተነግሯል። በዚህም ከፋሲል ካምፓስ ኤርሚያስ ጥጋቤ እና ድረስ የተባሉ ተማሪዎች እንዲሁም ከማራኪ ግቢ መኳንንት ሙላትና ሰምራ አባየል የተባለ አይነ ስውር ተማሪ አፈና ተፈጽሞባቸዋል። መኳንንት እና ኤርሚያስ በፖሊስ ድብደባ የተፈጸመባቸው መሆኑም ታውቋል። ከኤርሚያስ ጥጋቤ በተጨማሪ መኳንንት ሙላትና ሰምራ አባየለ የአማራ ተማሪዎች ማህበር አመራር መሆናቸው ተገልጧል። በኦሮሚያ ክልል ምዕራብ ወለጋ ዞን በአማሮች ላይ የተፈጸመውን ዘር ተኮር ጭፍጨፍ የተቃወሙ የተለያዩ ዩኒቨርሲቲ ተማሪዎች በመንግስት የጸጥታ ኃይሎች ድብደባና እስር እንደተፈጸመባቸው ይታወቃል። ዛሬ ከቤቱ የተወሰደው ጋዜጠኛ ያየሰው ሽመልስ ያለበት አለመታወቁ ተገለጸ። ጋዜጠኛ ያየሰው ባለፈው ሳምንት ነበር የዋስትና መብቱ ተከብሮ ከእስር የተፈታው። የኢትዮ ፎረም አዘጋጅ ጋዜጠኛ ያየሰው ሽመልስ በዋስ ከተፈታ ከሳምንት በኋላ ዛሬ ከቤቱ በደህንነቶች መወሰዱን ጠበቃው አስታወቁ። ሲቪል የለበሱ ሰዎች ዛሬ ጠዋት 1 ሰዓት ላይ ያየሰውን ከቤቱ መውሰዳቸውን ጠበቃው ታደለ ገብረ መድን ተናግሯል። ጋዜጠኛው ዛሬ ማለዳ ላይ ከመኖሪያ ቤቱ ሲቪል በለበሱ ሰዎች መወሰዱን ጠበቃው ቢገልጹም የት እንደተወሰደ ግን አለመታወቁን ገልጿል። አቶ ታደለ ያየሰው ቀደም ሲል ታስሮበት ወደ ነበረው የአዲስ አበባ ፖሊስ ኮሚሽን ማምራታቸውን ቢገልጹም እንደሌለ ተነግሮኛል ብለዋል። በቀጣይ ወደ ኢትዮጵያ ፖሊስ ኮሚሽን ሄዶ ሊጠይቁ መሆኑንም ተናግሯል። ከዚህም ጋር በተያያዘ ባለቀኔው ገጣሚ በላይ በቀለ ወያ በኦሮሙማ አፋኝ ቁጥጥር ስር መዋሉ ተሰማ። በላይ ሁልጊዜ እውነታዎችን ለነገ ሳይል በሶሻል ሚዲያ በማጋራትና ለታፈኑትም ድምጽ ሲሆን የሰነበተ ሲሆን በመጨረሻ እሱን አፍኖታል። ከታፈነም በኋላ ወዴት እንደተወሰደና የት እንዳለ ማወቅ ባለመቻሉ ቤተሰቦቹ ከፍተኛ ድንጋጤ ውስጥ ወድቀዋል። ይህ በእንዲህ እንዳለ የአልፋ ቴሌቪዥን የተሰኘው ኦንላይን ሚዲያ ላይ ሲሰራ የነበረ ጋዜጠኛ በቃሉ አላመሮን በ10,000 ብር ዋስ ከእስር እንዲፈታ ፍርድ ቤቱ መፍቀዱ ተገልጿል። ለጋዜጠኛ በቃሉ የዋስትና መብት የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ 2ኛ ጊዜ ቀጠሮ ችሎት ነው። ፍርድ ቤቱ የፖሊስ የምርመራ መዝገብን በይደር መርምሮ በዛሬው ቀጠሮ ነው ዋስትና የፈቀደው። በባህር ዳር ከተማ በ4 ቦታዎች የቦምብ ፍንዳታ እንደተፈጸመ ፖሊስ ገለጸ። በአማራ ክልል ርዕሰ መስተዳደር ባህር ዳር ውስጥ በተለያዩ 4 ቦታዎች ላይ የቦምብ ጥቃት መፈጸሙንና በድርጊቱ የተጠረጠሩ ግለሰቦች መያዛቸውን ፖሊስ አስታወቀ። የአማራ ፖሊስ ኮሚሽን እንዳለው ጥቃቱ ሰኞ ሰኔ 22 2014 ዓ.ም ከምሽቱ 1 ሰዓት ተኩል አካባቢ በከተማ ውስጥ በሚገኙ በተመረጡ የተለያዩ ስፍራዎች የተፈጸሙ ሲሆን በሰው ላይ ጉዳት አልደረሰም። ከዚሁ ጥቃት ጋር ተያይዞ በባህር ዳር ከተማ ውስጥ የሽብር ጥቃት ለመፈጸም የተንቀሳቀሱ ናቸው ያላቸው ግለሰቦች ፖሊስ በቁጥጥር ስር መዋሉም ተገልጿል። የክልሉ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር መሰረት ደባልቄ ለሀገር ውስጥ መገናኛ ብዙሃን እንደተናገሩት ህብረተሰቡን ለማሸበር ያለ ወንጀል መፈጸም የፈለጉ ኃይሎች በባህር ዳር ከተማ ውስጥ በ4 ቦታዎች ላይ ቦምብ አፈንድተዋል ብሏል። ይህንንም ተከትሎ ፖሊስ ባደረገው ክትትል ጥቃቱን ፈጽሟል ብሎ የጠረጠራቸውን 6 ግለሰቦች በቁጥጥር ስር መዋሉንም ገልጿል። ከዚህም በተጨማሪ ከጥቃቱ ጋር ግንኙነት አላቸው የተባሉ 14 ተባባሪ ግለሰቦች በቁጥጥር ስር ውለው በክልልና በፌዴራል የጸጥታ አካላት ምርመራ እየተደረገ መሆኑንም ኮማንደር መሰረት ተናግሯል። ፖሊስ እንዳለው በጥቃቱ ተጠርጥረው በተያዙ ግለሰቦች ቤት ውስጥ በተደረገ ፍተሻ 2 ቦምብ፣ 3 ብሬን ጠመንጃ፣ 1 ስናይፐር ጠመንጃ እና በርካታ የተለያዩ አይነት ጥይቶች መገኘታቸውን ተገልጿል። ከአንድ ወር በፊት ጀምሮ የአማራ ክልል መስተዳደር በክልሉ ውስጥ ማካሄድ በጀመረው ህግ የማስከበር ዘመቻ በተለያዩ ህገወጥ እንቅስቃሴዎች ውስጥ ተሳትፈዋል የተባሉ ከ10,000 በላይ ሰዎች በቁጥጥር ስር መዋላቸው መናገሩ ይታወቃል። የአማራ ክልል ፖሊስ ኮሚሽንም መንግስት በክልሉ ህግ ለማስከበር እየሰራ መሆኑን
በተለይም በአማራ ክልል የተደራጁ ህገወጦችን ወደ ህግ ለማቅረብ እየሰራ መሆኑን የፖሊስ ቃል አቀባዩ አመልክቷል። በባህር ዳር ከተማ የተፈጸሙት የቦምብ ጥቃቶች ኢላማ ያደረጓቸው ቦታዎች የትኞቹ እንደሆኑ በፖሊስ ያልተገለጹ ሲሆን፣ ፍንዳታዎቹ ግን በሰውም ሆነ በንብረት ላይ ያደረሱት ጉዳት እንደሌለ ፖሊሱ ተናግሯል። ፍንዳታዎቹ የታለሙት የከተማዋን ነዋሪ ለማሸበርና የአማራ ክልልን ሰላም ለመንሳት በመሆኑ የክልሉ የጸጥታ ኃይል እየወሰደ ያለውን የህግ ማስከበር ዘመቻ አጠናክሮ እንደሚቀጥልም ፖሊስ ገልጿል። በባህር ዳር የአማራ ፋኖ አመራር አባላት የታሰሩት ዘመነ ካሴን እንዲያሸማግሉ ከተጠየቁ በኋላ ነው። በባህር ዳር የአማራ ፋኖ አመራር አባላት የታሰሩበትን ሁኔታ አስመልክቶ የአማራ ህዝባዊ ኃይል አመራር አባል የሆነው ጠበቃ አስረስ ማረ የሚከተሉን ማብራሪያ ሰጥቷል። መንግስት የሚመራውን ከተማ መልካም ስም ይገነባል እንጂ እንዴት ሰላማውያን ከተማ በሽብር ዜና ያናውጣል ሲል ጠበቃ አስረስ ዳምጤ መልእክቱን አስተላልፏል። የሀገሪቱ ሁሉም ሚዲያዎችና የመንግስት አክቲቪስቶች ለባህር ዳር የሽብር ዜና እያወሩ መሆኑን ሰምቼ በሰው ወይም በንብረት ላይ የደረሰ ጉዳት እንዳለ ብዬ ሰግቼ ነበር። ምንም አይነት ጉዳት አለመድረሱን አጣራሁ። ፋኖችን ማሰር ከተፈለገ እኮ ቦምብ ማጮ ሳያስፈልግ እንደ ሌላው አካባቢ ማሰር ይቻል ነበር። ለዚህ ተብሎ ውቢቷን የቱሪስት ከተማ መልካም ስም ማጥፋት ግን ከተማዋን ከሚያስተዳድር አካል የሚጠበቅ አይደለም። በሌላ በኩል ብዙ ሰው ፋኖ እንዴት ከተማ ሊገኝ ይችላል የሚል ጥያቄ ሲያነሳ አይቻለሁ። ከፊሉ የዚህ ጥያቄ ባለቤት የዕለት ስንቅ ማቀበል የማይችል ተቺ ቢሆንም ጥያቄ መመለስ ግን ተገቢ ስለሆነ ያለኝን መረጃ ላካፍላችሁ። ባጣራሁት መሰረት የባህር ዳር ፋኖች የአፈና ዘመቻ የተጀመረ አካባቢ ከከተማ ወጥቶ ነበር። ሆኖም የከተማው ፖሊስ መምሪያ ኃላፊው ኮሎኔል አትንኩትና የሰላምና ደህንነት መምሪያ ኃላፊው አቶ አደራውን ጨምሮ ሌሎች የጸጥታ አመራሮች በሰው በኩል ካገኙዋቸው በኋላ መንግስት እናንተን ማሰር አይፈልግም፣ ከቻላችሁ እነዘመነን ከመንግስት ጋር የማግባባት ስራ እንዲሰራ አግዙን የሚሉና ሌሎችም ሀሳቦች አቅርበውላቸው እነሱ ማለት የሚገባቸውን ተናግረው ለግማሽ ቀን ውይይት ካደረጉ በኋላ ነበር ከጫካ ወደ ከተማ የተመለሱት። ከከተማው አመራር ጋርም ቢሆን በአንጻራዊነት መልካም የሚባል ግንኙነት ነበራቸው። ለማንኛውም ከታፈኑት የሀገር ባለውለታዎች ጎን እንቁም ሲል ጠበቃ አስረስ ማረ ዳምጤ የግል መልእክቱን አስተላልፏል። 22 ልጅና የልጅ ልጆቻቸው የተገደሉባቸው የቶሌ ቀበሌ ነዋሪ የተገደሉባቸውን ቤተሰቦቻቸውን ራሳቸው መቅበራቸውንም ነው የተናገሩት። ግድያው በተደረገበት ስፍራም የፌዴራልም ሆነ የክልል ባለስልጣናት እንዳልመጡ ተናግሯል። አቶ መሐመድ የሱፍ ሙሄ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ነዋሪ ሲሆኑ እድሜያቸውን በትክክል እንደማያውቁት ይናገራሉ። የቶሌ ቀበሌ ነዋሪው አቶ መሐመድ 22 ቤተሰብ በአንድ ቀን እንደተገደለባቸው ተናግሯል። ከተገደሉባቸው ቤተሰቦቻቸው መካከል ከወለደች 4 ቀን የሆናት እመጫት ልጃቸው አንዷ መሆኗን ገልጿል። አቶ መሐመድ ዩሱፍ የአራት ቀን እመጫት ልጃቸው ከነ ልጇ በጥይት መገደሏን ያነሱ ሲሆን ገዳዮቹ ህፃናን እንኳን አለመተዋቸው እጅግ እንዳሳዘናቸው ገልጿል። አቶ መሐመድ ልጆቻቸው ከነ ልጅ ልጆቻቸው መገደላቸውን የገለጹ ሲሆን የመጀመሪያና ሶስተኛ ልጆቻቸው እስከ ልጅ ልጆቻቸው 5 ሆኖ መገደላቸውን ተናግሯል። ሁለተኛ ልጃቸው ከሶስት ልጆቿ ጋር፣ እመጫት ልጃቸው ከሁለት ልጆቿ ጋር፣ ሌላኛው ልጃቸው ከአንድ ልጇ ጋር እንደተገደሉባቸው አቶ መሐመድ በስልክ ተናግሯል። በቅርቡ የተረዳችው የአቶ መሐመድ ልጅ እንዲሁም አንድ ወንድ ልጅም እንደተገደሉባቸው ነው የገለጹት። አቶ መሐመድ በአጠቃላይ 6 ልጆቻቸውና 16 የልጅ ልጆቻቸው መገደላቸውን የገለጹ ሲሆን የቀበሯቸውም ራሳቸው እንደሆኑ ገልጿል። አሁን ላይ አዛውንቱ እናታቸውም አባታቸውም የተገደሉባቸውን 7 ልጆች ይዘው እዛው ቶሌ ቀበሌ መቀመጣቸውንና መሸሽ አለመቻላቸውን ገልጿል። አቶ መሐመድ በታጣቂዎች እንደተገደሉባቸው የጠቀሷቸውን ሁሉንም ራሳቸው እንደቀበሩ ገልጿል። ሀዘንተኛው አዛውንት የራሳቸውን ቤተሰብን ጨምሮ በአጠቃላይ 60 ሰዎችን መቅበራቸውን ይናገራሉ። የእኔ ልጆችና የልጅ ልጆች የቀበርኩት እኔ ነኝ። በእኔ እጅ ነው የተቀበሩት። ማንም አልቀበረልኝም። እኔ ራሴ ነኝ የቀበርኳቸው ሲሉም ይናገራሉ። ከሟቾች ባለፈም የቆሰሉ 6 ልጆች እንዳሏቸው ገልጿል። አንደኛዋ ልጃቸው አዲስ አበባ ጥቁር አንበሳ ስፔሻላይዝድ ሆስፒታል እንደሄደች ገልጿል። አዲስ አበባ የሄደችው ልጃቸው እግሯ ይቆረጥ አይቆረጥ እየተባለ እንደሆነ ያነሱት አዛውንቱ የሟቾቹን ስም ዝርዝር መናገር እንደሚችሉም ነው የገለጹት። የአቶ መሐመድ የሱፍ ሙሄ 22 የቤተሰብ አባላትን ካሳጣቸው ግድያ የተረፉት በቆሎ ማሳ ውስጥ ገብተው እንደሆነ ተናግሯል። እርሳቸው በቆሎ ማሳ ውስጥ ገብተው የተደበቁት ገዳዮቹ ሴትና ልጅ አይገድሉም በሚል ግምት እንደሆነ ተናግሯል። የአቶ መሐመድ የሱፍ ሙሄ ጓደኛ መሐመድ አሊ በበኩላቸው የልጃቸው ሚስት ከነ ልጇ እንደተገደለች ያነሱ ሲሆን ጓደኛቸው አቶ መሐመድ የሱፍ ግን 22 ቤተሰቦቻቸውን ማጣታቸውን ተናግረዋል። ጥቃት አድራሾቹን ያውቋቸው እንደሆነ የጠየቅናቸው አቶ መሐመድ ከግድያው በፊት ወደ ደምቢዶሎ በቶሌ ቀበሌ ማለፋቸውንና ምግብም ጠይቀው እንደነበር ገልጿል። ጥቃቱ ሲፈጸም ወንዶች በብዛት ወደ ስራ ሄደው እንደነበረም ነው አቶ መሐመድ የገለጹት። አሁን ላይ እናትና አባታቸው የተገደሉባቸውን 7፣ አባቶቻቸው የተገደሉባቸው 5፣ በድምሩ 12 የልጅ ልጆች ይዘው ግራ በመጋባት መቀመጣቸውን የገለጹት አቶ መሐመድ የፌዴራል ክልልም ሆነ ባለስልጣናት መጥተው እንዳልጠየቋቸው ተናግረዋል። በምዕራብ ወለጋ ዞን ቶሌ ቀበሌ በተፈጸመ ጭፍጨፋ የሟቾች ቁጥር 2000 እንደሚደርስ አቶ መሐመድ ገልጿል። በምዕራብ ወለጋው ግድያ ላይ አስተያየት እንዲሰጡ ለኦሮሚያ ክልል የመንግስት ኮሚኒኬሽን
ቢሮ በተደጋጋሚ ስልክ ሙከራ ብናደርግም ማግኘት ባለመቻላችን ሐሳባችን ማካተት አልቻልንም። የፌደራል መንግስት ግድያ በተደረገበት አካባቢ የህግ ማስከበር ስራ እየሰራ መሆኑን የገለጸ ሲሆን የአማራና የኦሮሚያ ክልል ርዕሰ መስተዳደሮች አሸባሪዎች ለማጥፋት በጋራ እንሰራለን ብለዋል። የኢትዮጵያ መከላከያ ሰራዊት የሱዳንን ምርኮኞች ገድሏል መባሉን አስተባበለ። የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞችን በአደባባይ ገድሏል በሚል የሱዳን ጦር ጦርነት መፈቱንና መግለጫ ማውጣቱን የሚታወስ የኢትዮጵያ መንግስት አሁን በሰጠው ምላሽ ደግሞ መሰረት የሌለው ነው ሲል ውድቅ አድርጎታል። መከላከያ ሰራዊት ግጭቱ በተነሳበት ስፍራ እንዳልነበረና የኢትዮጵያን ግዛት ዘልቆ ገብቷል ያለው የሱዳን ኃይል ከአካባቢ ሚሊሻዎች ጋር ተጋጭቷል ሲል ጦሩ ባወጣው መግለጫ አመልክቷል። የሱዳን መከላከያ ኃይል ወደ ኢትዮጵያ ድንበር አልፎ በመግባት በስፍራው በነበሩ የኢትዮጵያ ሚሊሻዎች ላይ ጥቃት አድርሷል በማለት የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነን ዋቢ ያደረገው የኢትዮጵያ ዜና አገልግሎት ዘግቧል። የሰራዊቱ ባለስልጣን በተጨማሪ በግጭቱ በሁለቱም ወገን በኩል ጉዳት መድረሱን ገልጿል። የኢትዮጵያ መከላከያ ሰራዊት በአካባቢው ባልነበረበት ሁኔታ ምርኮኞችን ገድሏል በማለት የሱዳን ጦር መክሰሱ ተቀባይነት የሌለውና መሰረተ ቢስ ነው ብለዋል ኮሎኔል ጌትነት። አክለውም በስፍራው ባይኖርም በአጠቃላይ ጦሩ ከዚህ ቀደም የምርኮኞችን አያያዝ በተመለከተም ህግን በተከተለ መልኩ መፈጸም የሰራዊቱ መለያ ነው ብሏል። የደረሰውን ጥቃት በተመለከተ ማጣራት ለሚፈልግ ከሁለቱም ሀገራት መከላከያ ሰራዊት ተወካዮች የተውጣጣ ኮሚቴ በማዋቀር እንዲጠራ ትብብር ያደርጋል በማለት የሰራዊታቸውን አቋም ማሳወቃቸውን የኢዜአ በዘገባው አስነብቧል። የሱዳን የውጭ ጉዳይ ሚኒስቴር በትናንትናው ዕለት ከሱዳን ግዛት የተወሰዱ ወታደሮች ወደ ኢትዮጵያ ከተወሰዱ በኋላ ተገድለዋል፣ እንዲሁም አስከሬናቸው በአደባባይ እንዲታይ ተደርጓል ሲል ክስ አቅርቧል። የመከላከያ ሰራዊቷ አባላት ነበሩ ያለቻቸው 7 ወታደሮችና 1 ሲቪል መግደልንም በማስመልከት ምላሽ እንደምትሰጥ ሱዳን የገለጸች ሲሆን ስለ እርምጃው ምንም አልተባለም። ይህንንም በማስመልከት የኢትዮጵያ የውጭ ጉዳይ ሚኒስቴር ሰኞ ከሰዓት በኋላ ባወጣው መግለጫ ግጭቱ የተከሰተው በህወሓት ድጋፍ የኢትዮጵያን ድንበርን አልፎ በገቡ የሱዳን መደበኛ ወታደሮች መሆኑን በመግለጽ የሱዳንን ክስ አጣጥሎታል። ሱዳን ግን ለክስተቱ ኢትዮጵያን ተጠያቂ በማድረግ ተቃውሟን ለመግለጽ አምባሳደሯን ከአዲስ አበባ ከመጥራቷ በተጨማሪ በካርቱም የኢትዮጵያን አምባሳደር መጥራቷ ተገልጿል። በኢትዮጵያና በሱዳን ኃይሎች መካከል ግጭቶች ባለፉት 10 ዓመታት የተለመደ ቢሆንም በባለፉት 2 ዓመታት ውስጥ ግን እየተባባሰ መጥቷል። ሁለቱ ሀገራት በጋራ ድንበራቸው አቅራቢያ ባለው አልፋሽ ጋለም የእርሻ ቦታ ላይ የይገባኛል ጥያቄ ውጥረት ነግሷል። በአውሮፓውያኑ 2008 በሁለቱ ሀገራት መካከል የተፈረመ ስምምነት ቢኖርም የሁለቱን ሀገራት ግጭት ማስቆም አልተቻለም። ኢትዮጵያና ሱዳን በአባይ ወንዝ ላይ በሚገነባው ግዙፍ የኤሌክትሪክ ኃይል ማመንጫ ታላቁ የህዳሴ ግድብ ላይም ውዝግብ ውስጥ ናቸው። ሩሲያ 3ኛ ዓለም ጦርነት ሊነሳ እንደሚችል አስጠነቀቀች። ኔቶ ወደ ክሪሚያ ከተጠጋ 3ኛ ዓለም ጦርነት ይጀመራል ስትል ሩሲያ ገለጸች። ኔቶ የስዊድንና ፊንላንድን የአባልነት ጥያቄ ከተቀበለ ሩሲያ ወደ 2 ሀገራት ሚሳኤል ታቆማለች ተብሏል። የሩሲያ ዩክሬን ጦርነት ከተጀመረ ዛሬ 124ኛ ቀኑ ላይ ይገኛል። ኔቶ ወደ ክሪሚያ ከተጠጋ 3ኛ ዓለም ጦርነት ይጀመራል ስትል ሩሲያ ገለጸች። ድሚትሪ ኔድሜዴቭ እንዳሉት ኔቶ ወደ ክሪሚያ የሚያደርጋቸው እያንዳንዱ እንቅስቃሴ 3ኛውን የዓለም ጦርነት እንደሚያስነሳ ገልጿል። ክሪሚያ የሩሲያ አንድ አካል ናት የሚሉት ኔድሜዴቭ የኔቶ ጦር ወደዚህ አካባቢ ከደረሰ 3ኛው የዓለም ጦርነት ተጀመረ ማለት ነው ሲሉም አክለዋል። አሁን ላይ የሩሲያ ጸጥታ ምክር ቤት ሊቀመንበር የሆኑት ድሚትሪ ኔድሜዴቭ ኔቶ በማድሪድ ስብሰባው የፊንላንድንና ስዊድንን ጥያቄ ከተቀበለ ሩሲያ በሁለት ሀገራት ድንበሮች ላይ ጥብቅ የጸጥታ ስራዎችን ከመስራት ባለፈ ኢስካንዴር ሃይፐርሶኒክ ሚሳይሎችን ወደ ሁለቱ ሀገራት ታጠምዳለች ብሏል። ሩሲያ በዩክሬን ላይ የተቀዳጀች ያለችው ወታደራዊ ድል ያሰጋው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦሩን ቁጥር ለማሳደግ እየሰራ መሆኑ የድርጅቱ ዋና ጸሐፊ ጄንስ ስቶልንበርግ መናገራቸው ይታወሳል። ዋና ጸሐፊው በቀጣይ ቀናት በማድሪድ ከሚካሄደው ስብሰባ በፊት ለጋዜጠኞች እንደተናገሩት የኔቶን ኃይል አጠናክረነዋል፣ እንዲሁም የከፍተኛ ዝግጁነት ኃይላችንን ቁጥር ከ300,000 በላይ እናሳድጋለን ብለዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 124ኛ ቀኑ ላይ የደረሰ ሲሆን በእነዚህ ቀናት ውስጥ አያሌ ጉዳቶች ተከስተዋል። እስካሁን ጦርነቱን ተከትሎ ከ15 ሚሊዮን በላይ ዩክሬናውያን ከመኖሪያቸው የተፈናቀሉ ሲሆን የዓለም ምግብና ነዳጅ ዋጋ ከፍተኛ ጭማሪ ሲያሳይ፣ ምዕራባውያን ሀገራት ደግሞ የዋጋ ጭማሪው ለመቆጣጠር የተለያዩ እርምጃዎችን በመውሰድ ላይ ናቸው። ውድ የነሁ ሚዲያ ቤተሰቦቻችን የዛሬው ሰኔ 22 ረቡዕ ረፋድ መሰናዷችን ይህን ይመስል ነበር። መረጃዎቻችንን ከወደዳችሁ ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት፣ መሰል የሀገር ውስጥ ትኩስና ወቅታዊ መረጃዎች እንዲደርሷችሁ ሰብስክራይብ ማድረግ አይርሱ እያልን በዚሁ ተሰናበትን። ሰላም።